ይሄ ጨዋታ አይደለም። በቀደም ከሜክሲኮ ወደ ፒያሳ የሚወጣው የቸችራ ቀበስ ሲወጣ ሁለት ጎረምቶች ከግራና ከቀኝ አጀው። አንዱ ናፕኪን እንድገዛው ጠየቀኝ። ቸል ብየው ተራመድኩ። ከቀኝ ያለው ጎረምሳ ክንዴን አፈፍ አድርጎ ይዞ ብራዘር ርቦኛል የዳቦ መግዣ ስጠኝ አለኝ። ጣቶቹ ክንዴ ላይ የካቴን ያክል ከበዱኝ። ልመና ሳይሆን ልዝብ እገታ ይመስላል። በተቻለ መጠን ኮስተር ብዬ ክንዴ እንዲለቀኝ ወተወትኩት። አለቀቀኝም። ናፕኪን የሚሸጠውን ጓደኛውን ልቀቀው ብሎ ከገሰጸው በኋላ ግን እርቦን ነው የሚል ቃል ጨመረ። ድርድር መጀመሩ ነው። 15 ብር መጽውጬ ተገላገልኩ፣ ወይም ለጊዜው የተገላገልኩ መሰለኝ። ከጥቂት ቀናት በፊት ደግሞ ከፒያሳ ወደ ቀበና ስረማመድ ቱሪስት ሆቴል አካባቢ አንዲት ትንሽዬ ልጅ የሮጠች መጣችና ሱሪዬን ይዛ ጎተተችኝ። ዝም ብዬ ተጎተትኩላት። ትንሽ ጎን ለጎን እንደተረማመድ እግረኛው መንገድ ላይ አንድ የግድግዳ ሰዓት የሚመስል ሚዛን የተዘረጋበት ቦታ ደረስን። ጩጫዋ ወደ ሚዛኑ ገፋችኝ። ሚዛኑ ላይ ወጣውና ስንት ኪሎ ነኝ ብዬ ጠየኳት። ሚዛኑን ቸል ብላ አይን አይኔን እያየች አንድ አለችኝና ገራም ፈገግታ አሳየችኝ። ሚዛኑ በምን መንገድ እንደሚሰራ የሚታወቅ አልመሰለኝም። ሚዛኑም ሰበብ ነው። የአልፋ ጁን አንጀት በልታም ይሁን አስቸግራ ትንሽ ገንዘብ ሰርታ እንድትመለስ ከወላጆቿ የተሰጣት ተልእኮ ወይም የተጣለ ዕዳ መሆኑ ገባኝ። ለተመዘንኩበት የሚጠበቅብኝን ክፍያ 1 ብር ቢሆንም ከቦርሳዬ 10 ብር አውጥቼ ከፈልኩ። አመስግኘው የሚል ድምፅ ሰማሁ። ዞር አልኩ። አንዲት ሌላ መንገደኛ ልትመዘን ከኋላ ወረፋ ይዛለች። ብላቴናይቱ ግን የሰጠዋትን ብር በትንንሽ እጆቿ አጣጥፋ ይዛ ፈገግ ብላ ከመቁለጭለጭ ውጭ የምስጋና ቃል አልወጣትም። መንገዴን ስቀጥል ግን እኮ 50 ብር ልሰጣት ችል ነበር የሚል ጸጸት እንደ ሜኬላ ጠቅ አደረገኝ። ብሰጣት ነው አጋለሁ። ማዶ ተቀምጦ በአይን ቁራኛ የሚከታተል ሊስትሮ ሊቀማት ይችላል የሚል ማመካኛ ፈጥሬ ራሴን ለማጽናናት ሞከርኩ። ከጥቂት ደቂቃ በኋላ ራሴን ለማጽናናት ያፈለግኩት ሀሳብ የበለጠ ድብርት ለቀቀብኝ። ድሮ በገርነት የዘመን የቅዱሳንን ገድል ሳገላብጥ ለንስሐ ሲሉ ራሳቸውን የገረፉ የሚያሰቃዩ መነኮሳትን ታሪክ ማንበቤት እዚህ ይለኛል። በሸገር መንገድ ላይ ስረማመድ የሚሰማኝን ሀዘን ራስን እንደ መግረፍ ነው የምቆጥረው። አንድ የዘነጠ ካፌ ገብተህ በጣም አሪፍ ቁርስ ከበላህ ጸጋ ነው። ግን በዙሪያ የከበበህን ድህነትና ችጋር ስታስብ ንጹህና የሚጥም ቁርስ መብላትን ብቻ እንደ ትልቅ በደልና መተላለፍ ትቆጥረዋለህ። በአዲስ አበባ መንገድ ላይ እየሄድኩ የምጋፈጠው ድብርት ሳላውቀው ይህንን በደል ለማስተሰረይ በራሴ ላይ የምጭነው ቅጣት ይሆን? እየለመለመ የነበረው የሀገራችን ኢኮኖሚ ይህ ነው የሚባል ፋይዳ በሌለው ጦርነት ምክንያት ደካክሟል። የተረፈው የሀገራችን ሀብት በጥቂት ባለሀብቶች፣ ባለስልጣኖች፣ የሃይማኖት ተቋሞች እጅ ተጠራቅሟል። አብዛኛው ህዝብ የሚኖረው የቀን ገደብ በሌለው ህማማት ውስጥ ነው። ሀብት ያላቸው በሀብታቸው ስራ ይፍጠሩ፣ ባለጸጋ ላደረጓቸው ሰራተኞች ደሞዝ ይጨምሩ፣ ህዝብም መንግስትም ምርት የሚደረጅበትንና በፍትህ የሚዳኝበትን መንገድ ይተልሙ። ሰው ሰራሽ ችግር ሰው ሰራሽ መፍትሄ አያጣም ምኞቴ ነው። ቸር ሰንብቱ።